ብፁዕ አባታችን አቡነ ዲዮናስዮስ የቅዱስ ሲኖዶስ አባል የአሶሳና የመተከል ሀገረ ስብከት ሊቀ ጳጳስ የተከበሩ አባታችን ቀሲስ ካርዲናል ተበጀ በጀርመን የቤተክርስቲያን ኃላፊ የተከበሩ መጋቢ ወይ እዝራ በጠቅላይ ተክነት የቅዱስ ሲኖዶስ የሊቃውንት ጉባኤ አባል የተከበሩ አባታችን መላከ ፀሐይ አባ ሲራክ የደብረ ፀሐይ ቅድስተ ማርያም ቤተክርስቲያን አስተዳዳሪ የተከበሩ አባታችን መርጌታ ዳዊት ከፍ ያለው የኑረንበርግ ቅድስት ስላሴ ቤተክርስቲያን አስተዳዳሪ ሊቃውንት አባቶች መምህር መርጌታ ከፍ ይቻለዋል ጎሽኔ መርጌታ እዝራ መርጌታ ኢሳያስ እዚህ የተገኛችሁት በአጠቃላይ ካህናት አባቶች ወንድሞች ዲያቆናት ምእመናን ወምእመናት እናቶች አባቶች ወንድሞች እህቶች እንዲሁም ህፃናት ሁላችሁ እንደምናመሻችው እንደምናመሻችው እንኳን በደህና መጣችው እንኳን በደህና መጣችው። ዛሬ የቅዱስ አማኑኤልን በዓል ተሰብስበን እናከብራለን። ባለፈው ማክሰኞ ዕለት ዋናው ክብረ በዓሉ ዕለቱን ጠብቆ ተከብሯል። ታቦቱን እናወጣው በጀርመን እንደተለመደው እሁድን ጠብቀን በመሆኑ ዛሬና ነገ ማህሌቱ ተቆሞ ነገም ቅዳሴ ተፈጽሞ እንደዚሁ መካከላችን በመገኘታቸው ነው። ከዚህ በላይ ምእመናንም ቅዱስ አማኑኤል ለማክበር እና ከብፅዕነታቸው ቡራኬ ለመቀበል ከየአቅጣጫው ብዙ ሆናችሁ በመምጣታችሁ በዓሉን ጽፍርም ያደርገዋል። እንዲሁም ተከታታይ ዝግጅቶች ብዙ ናቸው። Yeah.
አባታችን ከብዙሃን መሃል የተመረጡ ብለው ነበረ። አባታችን አባሪውና ሲወስን በመዝሙር ሲያመሰግኑ የቆዩት ከዚህ በመቀጠል ደግሞ የደብሩ መዘምራን መዝሙር ያቀርቡልናል። Oh,
እግዚአብሔር አምላክ ለሊቃውንት አባቶቻችን የሰጠውን አንደበት ለሳቸው ያደልልን ዘንድ ለኛ ደግሞ እንደ ተከፈተ ልቦና ያደልን ዘንድ መልካም ፈቃዱ ይሁንልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አስተጋባተን ቅድስት ቤተክርስቲያን እንተ ላይ ለሁሉ ጉባኤ ዘሐዋርያት ብፁዕ አባታችን አቡነ ዲዮናስዮስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመተከል ዞን እና አሶሳ ዞን ሊቀ ጳጳስ እና የቅዱስ ሲኖዶስ አባል ክቡር አባታችን ሊቀ ካህናት መርዓዊ ተበጀ ዶክተር ቀሲስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኮሌጅ ደረሰ አድባራት ደብረ ሰላም ቅዱስ ሚካኤል አስተዳዳሪ ክቡር አባታችን መላከ ፀሐይ ቆሞስ አባ ሲራክ ወልደ ስላሴ ፍራንክፈርት ደብረ ፀሐይ ቅድስት ማርያም ክቡር መንገራችን መርጌታ ዳዊት ያው እንግዲህ ጀርመንኛ ስለሆነ ስሙን አላውቀውም፣ ይቅርታ ስሙን ብሩምበርግ ብሏል። ያው እንግዲህ ይቅርታ አረሙት እናንተ በእናንተ በቋንቋ አድምጡት፣ እኔ ብንን ሳይሆን ቋንቋውን አድምጡ ራሳችሁን። ስላሴ አስተዳዳሪ ሌሎቻችሁ ቅርታ ክቡር መላከ ገነት አባቴ አብርሃም የዚሁ አስተዳዳሪ እንግዲህ ሞት ይርሳል እንግዲህ ማን እንደሚያበራኝ ባላውቀውም ይርሳኝ እንግዲህ ነገር ነው። ስለዚህ እሳቸውም አባታችን እግዚአብሔር የሰበሰባችሁ የመብርሃን የቅድስተ ቅዱሳን የድንግል ማርያም ወዳጆች ቅዱሳን ሁሉ ባለሟሎች እናት እናቶቻችን አባት ወንድሞቻችን እህት እናቶቻችን በሕያው እግዚአብሔር ስም እንደምን አመሻችሁ? እግዚአብሔር ይመስገን። እንደምን ዋላችሁ? እግዚአብሔር ይመስገን። አሜን። እግዚአብሔር ክብር ምስጋና ይግባው። አሜን። እስኪ አብራችሁ ይበሉ። አሁን በትንሽ ደቂቃ ነው የምንቆየው። በቤተ ክርስቲያናችን ቀኖና መሰረት ቅዱስ ሊቀ ፓትርያርኩ ሊቀ ጳጳሱ እያሉ ቁሞ መናገር ሳይሆን ይልቁንም ከእነሱ እንድንሰማ ነው ቤተክርስቲያናችን የምታዘን። ከሌሊት ትንሽ ሰው ተወሰኑ ደቂቃ ነው አብረን የምንቆየው እና ችችን አብረን እንበል አስተጋባ አተነ በሉ እስኪ አስተጋባ አተነ አስተጋባ አተነ ቤተክርስቲያን ቅድስ ቤተክርስቲያን ቅድስ አስተጋባ አተነ አስተጋባ አተነ ቤተክርስቲያን ቅድስ ቤተክርስቲያን ቅድስ እንተ ላዕለ ሁሉ እንተ ላዕለ ሁሉ ጉባኤ ዘሐዋርያ ጉባኤ ዘሐዋርያ እውነት ነው። እግዚአብሔር ክብር ምስጋና ይግባው። አሜን። ሐሳቡ የአባታችን የታላቁ አባት የኦርቶዶክሳዊቷን ቤተክርስቲያን ዋጋ ከፍሎ ከክርስቶስ በኋላ መድኃኒዓለም ኢየሱስ ክርስቶስ የለኮሰውን ትምህርት ያቀጣጠለ ሐዋርያት አባቶቻችንን በቋንቋ ያስተላለፉትን የነርሱን የተረጎመ ያመሰጠረ ሐዋርያት አባቶቻችን ያስተማሩትን ትምህርት እንዲሁ በከመይቤ ጳውሎስ በከመይቤ ዮሐንስ እያለ ትርጓሚያቸውን ያመሰጠረ ያራቀቀ ታላቅ አባት የቤተ ክርስቲያናችን ኮከብ የቤተ ክርስቲያናችን ፈርጥና ጌጥ የሆነውን ሊቀ ጳጳሳት ቄርሎስ የቤተ ክርስቲያናችን አባት ፓትርያርክ ተብሎ የሚጠራውን ታላቁ አባት አባታችን አባ ቄርሎስ ነው እና አስተጋባተነ ምንድን ያልኩኝ? አስተጋባተነ አስተጋባተነ ቤተክርስቲያን ቅድስ አስተጋባተነ ቋንቋ ምን ማለት ነው? ቅድስ ይፋ ቤተክርስቲያን ማለት ቅድስ ማለት ልዩ ልዩ። አሁን ቅድስ ማርያም ቅድስ ስንል ቅድስ የምትባሉ ሴቶች ካላችሁ ልዩ ማለት ነው። እንግዲህ ከምን እንደምትለዩ አናውቅም። ዞሮ ዞሮ ቅድስ ማለት ምን ማለት ነው? ልዩ ልዩ ቤተክርስቲያን ቅድስ ናት። ስንት ናት ቤተክርስቲያን? ቅድስ ናት። ከእንደገና ደግሞ አንዲት ናት። ቅድስ ናት፣ ልዩ ናት። ከዓለም የተለየ በዓለም ብዙ ብዙ እጅግ ያማሩ ህንፃዎች ቢኖሩም ነገር ግን ቤተክርስቲያን ተብላ የምትጠራ ግን
ሐዋርያት የሰበሰቧት ሐዋርያት የጠሯት በጌታችንና በመድኃኒታችን በኢየሱስ ክርስቶስ ደም የተመሰረተች ቅድም ሊቃውንቱ ሲዘምሩት እንደሰማችኋቸው ሃሌሉያ አምዳ ወድዳ ለቤተክርስቲያን ንጉሥ ውእቱ ንጉሠ ስብሐት ውእቱ ክርስቶስ ንጉሠ ስብሐት ማለት የቤተክርስቲያን መሰረት የቤተክርስቲያን ጣሪያ ኢየሱስ ክርስቶስ ነው የምስጋና ባለቤት እያሉ ሲያገለግሉት ሲያመሰግኑት እንደነበሩ ሁሉ እነሆ እሱ የመሰረታት ቅድስት ቤተክርስቲያን አለ ሊቁ አባታችን አባ ቄርሎስ አሰባሰበችን አለ። ምን አደረገችን? ከተለያየ ቦታ እንድንሰባሰብ ምክንያት ሆነችን። እግዚአብሔር ክብር ምስጋና ይግባው። አሁን እዚህ ውስጥ ያለነው ሁላችን የየራሳችን ሀሳብ የየራሳችን ፍላጎት የየራሳችን ምኞ ሲኖረ እናመለጭ በአንድ ቋንቋ እንድንናገር ምን ከየትም ይሆን ከትም ከየትኛውም ነገር ብንገኝ በየትኛውም አካባቢ ብንወለድ ቤተክርስቲያን ግን አንዲት ስለሆነ አንድ ሆነን እንድንዘምር አሰባስባናለች። እግዚአብሔር ክብር ምስጋና ይግባው። ለዚሁ ነው ሊቁ አባታችን አባ ቄርሎስ አስተጋባተን ቤተክርስቲያን አሰባሰበችን ቤተክርስቲያን አገናኘችን ቤተክርስቲያን እዚሁ በአንድ ላይ እንድናመሽ አደረገችን። እግዚአብሔር እችን ቤተክርስቲያን በደሙ የመሰረተ እግዚአብሔር ክብር ምስጋና ይግባው። ዛሬ የቤተክርስቲያን በዓል ነው። እግዚአብሔር ክብር ይግባው። እግዚአብሔር ይግባው። የቤተክርስቲያን በዓል ነው። ታላቋ ቤተክርስቲያን ኦርቶዶክሳዊቷ ቤተክርስቲያን ሐዋርያዊቷ ብሔራዊቷ ቤተክርስቲያናችን ኦርቶዶክሳዊት ተዋህዶ ቤተክርስቲያን ታላቅ በዓል ነው ዛሬ። ነገ የምንማማርበት ሆኖ በአጭሩ ግን ዛሬ ኦርቶዶክሳዊት ተዋህዶ ቤተክርስቲያን ለምንድን የሰበሰበችን? አንደኛ ዋነኛውና በዓሉ በየዓመቱ የምታከብሩት እናንተ የጌታችንና የመድኃኒታችን የኢየሱስ ክርስቶስ የቅዱስ አማኑኤል በዓል ነው። የቅዱስ አማኑኤል በነገራችን ላይ ቅዱስ አማኑኤል እንላለን፣ ቅዱስ ሚካኤል እንላለን ማለት ይሄ ቅዱስ ሚካኤል እና ቅዱስ አማኑኤል ስንል ቋንቋ አንድ ነው። ነገር ግን ቅዱስ አማኑኤል ስንል የባህሪው ነው ቅዱስና የምን ነው ቅዱስና የባህሪው ማንም ያልሰጠው የባህሪው ቅዱስና ነው። ቅዱስ ሚካኤል ስንል ግን ከምን ነው በጸጋ ያገኘው። ነገር ግን ቅዱስ የሚለውን ለቅዱሳን የሚሰጠው ቅዱስ እኔ ቅዱስ ነኝና እናንተ ምን ሆኑ ስላለ ቅዱሳን ሆኑ ስላለ ቅዱስ የሆነውን አባታችን ንጹህ ልዩ የሆነውን መድኃኒዓለም እኛን ከኃጢአት እንድንለይ ከነውር እንድንለይ ከነቀፋ ከልዩ ልዩ ነውር አስተሳሰብ ከልዩ ልዩ ዓለማዊ አስተሳሰብ ተለይተን ቅዱስ የሆነውን እግዚአብሔር የጠራን አምላክ ቅዱስ ስለሆነ ቅዱሳን እንድንሆን ተጠርተናል። ይህንን የጠራን አባት እነሆ ዛሬ ምንድን ነው ለምን ተሰባስብን? ቤተክርስቲያን እናታችን ምን ልታስተምረን የሰበሰበችን ስንል አንደኛ አባቶቻችን ሊቃውንቱ መተርጉማኑ ኦርቶዶክሳውያኑ አባቶቻችን ሲያስተምሩን የቤተክርስቲያን በዓል ነው። ዛሬ የቤተክርስቲያን በዓል ነው ሲል አንደኛ ቀዳማዊ ልደቱን የምናስተምርበት ዕለት ነው። ምክንያቱም የዛሬ ወር ወይም ደግሞ የዛሬ ሁለተኛው ወር የመድኃኒዓለም ኢየሱስ ክርስቶስን ልደት እናከብራለን። ከመብርሃን ከቅድስተ ቅዱሳን ከድንግል ማርያም በአጭር ቁመት በጠባብ ደረት የተወሰነበትን መወሰን ብቻ ሳይሆን እንበለ ተፈትሆ ማኅተመ ድንግልናዋን በህቱም ድንግልና መድኃኒዓለም ኢየሱስ ክርስቶስ ከመብርሃን ከቅድስተ ቅዱሳን ከድንግል ማርያም የተወለደበትን እንዘ እየዓርቅ እመንበረ ጽሐፊው እስከ አብራችሁ ይበሉ እንዘ እየዓርቅ በሉ እንዘ እየዓርቅ እንዘ እየዓርቅ እመንበረ ጽሐፊው እንዘ እየዓርቅ እመንበረ ጽሐፊው እንዘ እየዓርቅ እመንበረ ጽሐፊው ከጀርመንኛ አይከብድም አይደል? ያው እንጀራ ስለማያስገኝ ነው ቅድም ይላችሁ እንጂ እኮ በጣም ቀላቋማ ሆነ። እንዘ እየዓርቅ እመንበረ ጽሐፊሁ ማለት መድኃኒዓለም ኢየሱስ ክርስቶስ ወደዚህ ዓለም መጣ ተወለደ ብንልም ከአብ ከመንፈስ ቅዱስ በባህሪው ሳይለይ ማለት ነው። ክብር ምስጋና ይግባው። በባህሪው ከአብ ከመንፈስ ቅዱስ ምን ሳይለይ በተለየ አካሉ ወደዚህ መምጣቱን የምንናገርበት አማኑኤል ብለን ደግሞ ጥቅምትና ግንቦትን ስናቀር እርገቱን ቅዳሴ ቤቱ ደግሞ ሲማባት እንደምታከብሩ ብፁዕነታቸው ነግረውኛል። በረከታቸው ከሁላችን ጋር ይሁን እና እርገቱን እንደምታከብሩ እና ቅዳሴ ቤቱ ነገር ግን የአሁኑ ግን የመጨረሻው ታሪካችን ጊዜ ላለመፍጀት ቅዱስ ዮሐንስ ወንጌላዊው ወንጌላቱን የጻፈ የመድኃኒዓለም የኢየሱስ ክርስቶስን አብሮ የበላ የጠጣ የጌታን ሰውነት የዳሰሰ ደስ ይላል። እግዚአብሔር ክብር ይግባው። በእውነት በጣም የአምላክን ሰውነት ልበወደ እግዚአብሔር ሊሉ
በላይ ለወሰተን ምስሊሁ ከሱ ጋር በላጠጣ ከጌታ ጋር በየትኛው አብሮ ያልተለየ ሁልጊዜ ንጹህ ድንግል ቅዱስ ዮሐንስ ሐዋርያው የአምላኩን ሰውነትን እየዳሰሰ አብሮ ጌታዬ ሆይ ምን ለማለት ፈልገህ ነው? ሲያስተምር መድኃኒዓለም ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባው። ሲያስተምር ጌታ አንዳንዴ ከበድ ሲያደርገው ምስጢሩን ሲያረቀው ጌታ ከበድ ሲያመሰጥር ዮሐንስ ደግሞ ወደ አጠገቡ ጠጋ እያለ እንደ ወንድም እንደ ጓደኛ የአምላኩን ሰውነት እያሻሸ የጌታውን ሰውነት እየዳሰሰ ጌታዬ ሆይ ምን ለማለት ፈልገህ ነው? እንዲህ ብለህ ያስተማርከው ምን ለማመስጠር ፈልገህ ነው? እስኪ ቀለል አድርገው ሰዎች እንዲረዱ ሰዎች እንዲገባቸው እስኪ ቀለል አድርገው እያለ የጌታውን ነገር የሚያማክር ያ ታላቅ ሐዋርያ ያ ታላቅ ጻድቅ ያ ታላቅ ሰማይ ሐዋርያው አባታችን ሐዋርያው ቅዱስ ዮሐንስ ግንቦት 16 ራእዩን ጀምሮ ጥቅምት 28 ደግሞ ራእዩን ያየበት የጨረሰበት የመጨረሻው ላይ ወአሰርአየ በሰማይ አብየ ተአምረ እነሆ በሰማይ ታላቅ ተአምር ታየ። በሰማይ የሰው እጅ ያልተጠበበበት የሰው እጅ የማይደርስበት ብዙ ዓለም ያጨበጨበችላቸው ዓለም ያደነቃቸው ዓለም የተናገረችላቸው ሰዎች ሊያዩት ሊያገኙት ሊዳስሱ የማይችሉ ነገር ግን በእግዚአብሔር ሥራ በሰማይ ድንቅ ተአምር ታየ ብሎ እነሆ የመድኃኒዓለም የኢየሱስ ክርስቶስን ከእናቱ ከመብርሃን ከቅድስተ ቅዱሳን ከድንግል ማርያም መወለዱንና መሰደዱን ወደ ምድረ ግብፅ እንዴት እንደተሰደደ ሰማይና ምድርን የማይችሉት ጌታ ነገር ግን የታናሽዋን ብላቴና ጀርባ ታዝኖ እንዴት እንደተሰደደ የተናገረበት ተናግሮ ራእዩን የጨረሰበት በዚህ በፍጥሞ በሚባለው ደሴ እነሆ ታላቁ ሐዋርያው አባታችን መድኃኒዓለም ሐዋርያው ቅዱስ ዮሐንስ እነሆ እናቶቻችን አባቶቻችን መምህራኑ እንደሚነግሩ ለሰባ ዘመናት አንድም ቀን አይኑ ሳያ እንባ ጨርሶ ደም እያለቀሰ ለምን የመድኃኒዓለምን ስቅለት እየታየው አምላኩ ሲገረብ አምላኩ ሲደረደር አብሮ ከእግረ መስቀል ያልተለየ ስለነበረ ያንን ቀን እያስታወሰ ግን እንቅልፍ ሳይወስደው 71 ዓመት ሙሉ ራእዩን እያየ ለመጨረሻ ጊዜ ግን ጥቅምት 28 በአማኑኤል ዕለታ ሐዋርያ ነቢየ እግዚአብሔር ኢሳይያስ ደግሞ ናሁ ድንግል ወልድ ጸንስ ወትወልድ ወልደ ወትሰሚዮ ጨርሱልኝ ወትሰሚዮ ሰሞ እዛ ጋር መጨረሻ ከበ ልመሉት አይ ልመሉት ነው ጀነ በጣም ቅድም እያችሁ ግን ከጀርመንኛ አይከብድ ወትሰሚዮ ስሞ በሉስ አማኑኤል ድንግል በድንግልና ተጸንሳለች። ይሄ ከአይምሮ በላይ ከአስተሳሰብ በላይ ሰው አይደርስበት ወይም ከሰው ህሊና ከአይምሮ በላይ ነው እና ድንግል ግን በድንግልና ጸንሳ አምላክን ትወልዳለች። ስሙንም ምን ትለዋለች አለ አማኑኤል ብላ ትጠራዋለች። አማኑኤል ማለት እግዚአብሔር ከእኛ ጋር ነው። ባህሪያችንን ባህሪው አድርጎ ሰውነታችንን ሰውነት አድርጎ የባህሪያችን መመኪያ የሁላችንም ዘመድ እናት ከሆነችን ከመብርሃን ከቅድስተ ቅዱሳን ከድንግል ማርያም ስጋና ነፍስን ተዋህዶ ዘመድ ሆኖ አማኑኤል አምላክ ሰውና አምላክ በፍጹም ተዋህዶ ባህሪያችንን ባህሪ ያደረገ እግዚአብሔር አድርጎ ከእኛ ጋር ሆነ ማለት ነው ተብሎ ትንቢቱንና ራእዩን የተፈጸመበት የተነገረበት ልዩና ድንቅ ቀን ነው። ቤተክርስቲያን አሰባስባ ለዚህ ቀን ነው የሰበሰበችን እንድንማር እንድናው እግዚአብሔር ይህን ሁሉ ያደረገው ለእኔና ለእናንተ ፍቅር መሆኑን እንዲገባ ሊቁ አባ ሄሬኔዎስ የተባለው የቤተክርስቲያናችን አባ ሲናገር እስኩ ሀልዮ ወለእዋ ለእመህያው ዘገብረ ለተ እግዚአብሔር ዘኢገብሮ ለመላእክት እስኩ ሀልዮ መልሱ እስኩ ሀልዮ እስኩ ሀልዮ ለእዋ ለእመህያው ዘገብረ ለከ እግዚአብሔር ዘኢገብሮ ለመላእክት የሰው ልጅ አስተውለው አለ። እንድታስተውሉ ነው እግዚአብሔር ይለው። የሰው ልጅ ልብ ግዛ፣ የሰው ልጅ አስተውል፣ የሰው ልጅ ተገንዘብ እግዚአብሔር ለአንተ ያደረገውን
ለኛ ያላደረገው ምንም ነገር የለም። እግዚአብሔር ክብሩ ምስጋና ይገባው። በእኛ ስንፍና በእኛ እንዝላልነት ካልሆነ በቀር እግዚአብሔር ለኛ ላናንተ ምንም ያላደረገው ነገር የለም። ምንም ባጭሩ እኔን ያያችሁ ሆነ አይነሱ ወርድ እንደ ሰው አስተሳሰብ ቢሆን ምንም ሰው አልሆንም ነበር እንደ ሰው ቢሆን። ግን እግዚአብሔር ከአይምሮ በላይ ነው። ለኔ ያላደረገው ነገር የለም። ክብሩ ምስጋና ይገባው። ምንም ከአይምሮ በላይ ነው። ለምን ምንም እግዚአብሔር ለሰው የማያደርገው ነገር የለም። ይህንን የምንነጋገርበት ነው። ዲቁ ዮሐንስ አማን ሐዋርያው ቅዱስ ዮሐንስ
በራእዩ ያየው ያየበትና የመጨረሻው የአማኑኤል ነገር የተናገረበት በግ ይቀውም ዲበደብረ ጽዮን እነሆ ያ የታረረው በግ በጽዮን ተራራ ቆሞ አየሁት። አማኑኤል በጽዮን ተራራ ቆሞ አየሁት። እነሆ ከናቱ ጋር ቢሰደድ ነገር ግን ወደ ሰማይ ተነጠቀ ከአምላክ አባቱ ጋር በእሪና ተቀመጠ ያለ ቅዱስ ዮሐንስ በራእዩ ያየበትና የአማኑኤል ነገር ያመሰጠረበት የተናገረበት ራእዩ የተፈጸመበት ታላቅ ዕለት ነውና ለዚህ ሆኖ ቤተክርስቲያን እናታችን ሰብስባ የምታስተምረን አስተጋባ አተነ ቤተክርስቲያን ሰበሰበችን እንተ ላይለ ሁሉ ጓኤ ዘሐዋርያት ሐዋርያት የሰበሰቧት ኦርቶዶክሳዊ ቤተክርስቲያን ሐዋርያት የሰበሰቧት ብሔራዊ ቤተክርስቲያን አንዲት ቤተክርስቲያን ንጽሕት ቤተክርስቲያን ሰበሰበችን የአማኑኤልን ነገር እንድታስተምረን። አምላክ ከኛ ጋር ሆነ። እግዚአብሔር ከኛ ጋር ነው። እግዚአብሔር ከኛ አይለይም። ባህሪያችንን ባህሪው አድርጎ ሰው ሆኗል ብላ ከአምላክ ጋር ያለንን ቁርኝነት አንድነት እንድታስተምረን ቅድስት ቤተክርስቲያናችን አስተምረናለች። ሌላ የመጨረሻ አባቶቻችን ሊቃውንቱ በዚህ ሲያስተምሩ ብላሉ ምኩራብ አንመጸምረ ወቤተክርስቲያን ተአጽፈቶ እስኪ ምኩራብ አንመጸምረ ምኩራብ አንመጸምረ ወቤተክርስቲያን ተአጽፈቶ ምኩራብ ማለት ታስታውሳላችሁ ሁልጊዜ የምታውቁት ነው። በብሉይ ኪዳን ወንጌል ማነው በብሉይ ኪዳን ሲማሩበት የነበሩ ጉባኤ ነው መማሪያ ነው። ነገር ግን ምኩራብ አለ ፈትሉን ፈተለችው ምን አደረገችው ፈተለችው የብሉይ የሐዲስ ኪዳን ፈትል ፈተለችው። ነገር ግን አለበሰችው ወቤተ ክርስቲያን ተአጽፈቶ ቤተ ክርስቲያን ግን መድኃኔዓለም ክርስቶስ በደሙ የመሰረተ ሆነ ቤተ ክርስቲያን ግን ተጎናጸፈችው ለበሰችው ይላል። ከእንደገና ደግሞ አይሁድ ነሱ አይዛ ለነሱ ጽጌረዳ ወሶኩ ሰተፈ በአል አይሁድ ማለት አይሁድ እሾሁን ይዘው ቀሩ አይዛም ግን አልባውን ለቀሙት ይላል። ይሄ ማለት ምን ማለት ነው? ባለማመናቸው ባለመረዳታቸው አይዛም ግን አንድ ቀን መጥተው ስለ ክርስቶስ ተነግሯቸው አምነው የዘላለም ሕይወት ባለቤቶች ሆኑ። እኔና እናንተ እንደዚህ ልካችን እንማራለን በየጊዜው እንማራለን እንደዛ እንዳልንባል እቺ ምኩራብ የፈተለችውን ነገር ግን ጸጋውን የተጎናጸፈችው ቤተክርስቲያን በየጊዜው ታስተምረናለች እና ተምረን በእውነት የዘላለም ሕይወት እንድናገኝ ንስሐ እንድንገባ ትልቁ ነገር ሊቁ ሄሬኔዎስ እንደተናገረው ለአንተ ለመላእክት ያላደረገውን መላእክት ንስሐ ተሰጣቸው እኔና እናንተ ግን ንስሐ ተሰጥቶናልና እንድንጠቀምበት የንስሐ ሰዎች እንድንሆን ንስሐ ገብተን የዘላለም ሕይወት እንድናገኝ ሁሉ ጊዜ መድኃኔዓለም በቸርነቱ ይርዳን። አሜን። በቸርነቱ ይርዳን። አሜን። ነገም ስለምንማማር ይበቃናል። እስያ የሐዋርያት መሰረቱ ሐዋርያት ናቸው። ጵጵስና የሐዋርያት ማዕረግ ነው። ንዝም ብሎ እንደቀን እንዳታዩ ድንገትም አብራችሁ ስለነበሩ ደግሞ አባ እንዳትሉ አባ አይባሉ አሁን ሰምታችሁኛል። ሰላም ስትሏቸው አባ አይባሉ ተለማመዱ አሁን ሰምታችሁኛል። በለ አባ እንትን ነው ማለት አይደለም። በነገራችን ላይ አባ የሚለው ስም ትልቅ ስም ነው። የምንኩስና ማዕረግ ነው። አባ አባ ማለት አባት ጽኑ ማለት ነው። ምን ማለት ነው? ጽኑ የማይበገር ከዓለም የተለየ ማለት ነው። ለእግዚአብሔር ጃንደረባ የሆነ ራሱ ለእግዚአብሔር የሰጠ እግዚአብሔር እና እሱ ብቻ አብረው የሚኖር የእግዚአብሔር ወኪል ማለት ነው። ከእንደዚያ ውስጥ ደግሞ አባታችን ብፁዕ አባታችን አቡነ ዲዮናስዮስ ከዚህ በኋላ ስትናገሩ አባ መጡ እንዴት አይሆን የሚባለው ብፁዕ አባታችን አሉ ወይ? ብፁዕ አባታችን መጥተውልናል። ብፁዕ አባታችን አብረውን የነበሩ ያሳደጉልን አሁን ብዙዎቻችሁ ልጆቻችሁ ያጠመቁላችሁ ከዚህ በኋላ ደግሞ ማጥመቅ ብቻ ሳይሆን ድቁና የሚሰጡላችኋል ማለት ነው እና ድቁና የበቁት ደግሞ ለቅስና ያደርሳሉ አባታችን ናቸው። በእውነት ይህን ያደረገው ግለሰብ አይደለም። ያሁን ግለሰብ አድርጓቸው ቢሆን ግለሰብ መርጧቸው ቢሆን ቁም ያለናገር ለምን ቀደም ነገር ቋራ አንሽውር ነኝ እናንተ ያላያችሁት ነገር ስለማላይ በወዲያኛው ዓለም እንዲቸግረኝም አልፈልግም። የሰው አመስጋይ መሆንም አልፈልግም። ምክንያቱም ሰው ምንም አይጠቅመኝም አይደረግልኝም። ግን ይሄ ጸጋ ግን የሳቸው ሳይሆን የቤተክርስቲያን ጸጋ ነው። የማን ጸጋ ነው? የቤተክርስቲያን። አሁን ማወራ አሁን ስለሳቸው ስለ ግለሰብ እናዋቸው እናደርግ አሁን ጠይም ናቸው ረጅም ናቸው አላልኳቸው እሱ የግለሰብ እና እኔ አልኳቸው የቤተክርስቲያን ስርዓት ነው ይሄ ጸጋ
ልክ የሐዋርያ ሥርዓት ነው። አምላካችን መድኃኒዓለም ክርስቶስ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሏል። እስከ ዓለም ፍጻሜ ምንድነው? ከእናንተ ጋር ነኝ። ይሄ ለሐዋርያት ያለው እስከ ዓለም ፍጻሜ ከእናንተ ጋር ነው ሲል እነሱ ካለፉ በኋላ በእነሱ እግር ለሚተኩ ብፁዓን አለው ሊቃነ ጳጳሳት እና ቅዱስ ፓትርያርኩ እግዚአብሔር ከእነሱ ጋር ነው። እግዚአብሔር ምንድነው? የነበሩት አባ እግዚአብሔር ያስችሎት ብለዋቸው ምንድን ነው የሚባለው? እግዚአብሔር ያስችሎት የሚባለው አዎ። ይሄ እንደስ ያላችሁ አይደለም የሚባለው። አሁን የተሾሙት ዝም ብሎ ይችላል ነው። ልክ እንደ ሐዋርያት መከራ እንዲቀበሉ የጠፉት ምእመናን እንዲፈልጉ ያሉት ምእመናን ደግሞ የበለጠ ለተሻለ ደረጃ እንዲያደርሱ ምናልባት ያስተዳደር ችግር ካለ ያሉት ችግር እንዲቀርፉ ነው ቤተክርስቲያን ይህንን ታላቅ ጸጋ የሰጠቻቸው። እና በእውነት አምላከ ቅዱሳን ሐዋርያትን የረዳ አምላክ ይርዳቸው። እግዚአብሔር ደግሞ ሁሉ ጊዜ እየመጡ እንዲጠይቁን እድሜውን ጤናውን ይስጣቸው። ሌላ ዲዮናሲዎስ ነው ስማቸውን አውቃቸው አለ ብዙ አባታችን ዝም ብሎ እንትንም አይ አደራችሁን አባ ይባላል። አዎ አደራ አይ እንዳትቀየሙ። አዎ እነሽመልስ ግን ለሽመልስ ስምስጠራ ሌላ ነገር እንዳይመስላችሁ፣ አጋጣሚ ሆኖ ስምስጠራ እንደ የምትባለው ሰዎች ቅርብ እንዳይላቸው። ምክንያቱም የጥንት ሰዎች ናቸው። በዚህ ዘመን ሽመልስ የሚባል ስም ሌለ ቅም አይበላል። ሽሌቶች ድሮ እናቶቻችን ሚሊዮን ይሉ ነበር አይደል? አሁን ሚሊዮን ራሱ የለም። አሁን ራሱ አልወሉም ነገር እና ስለዚህ ብፁዕ አባታችን እስኪ ብሉ ብፁዕ አባታችን አቡነ ዲዮናስዮስ ድንገት ለምሳሌ አሁን አባታችሁ ስለሆኑ አባታችን ስለሆኑ ለምሳሌ አሁን ድሮ እስካሁን እስከ ትናንትና ሰኔ ድረስ ከግንቦት ድረስ የዚህ ቤተክርስቲያን አስተዳዳሪ ነበሩ። ከአሁን በኋላ ግን ዓለም በሙሉ ከቅዱስ ፓትርያርኩ ቀጥሎ እሳቸው ናቸው፣ ባለቤት ናቸው። አሁን በዚህ ቦታ አይመለከተውትም የሚባል አይደለም። ከዲቁና ከቅስና መስጠት እስከ ማጥመቅ አጥምቆ ከማቁረብ እስከ ቅስና እስከ መስጠት የአምስቱ ማዕረግ ባለቤት ናቸው። እና ይህን የሰጠች እግዚአብሔር ቤተክርስቲያን ያቆይልን። ቤተክርስቲያን ታላቋ ቤተክርስቲያን ኢትዮጵያዊቷ የሆነ ኦርቶዶክሳዊቷ ቤተክርስቲያን ታላቋ ቤተክርስቲያን እጅግ በጣም በእውነት ኦርቶዶክስ በመሆናችሁ ደስ ይላችሁ ይገባል። እግዚአብሔር ይመስገን። ሁሉ ነገር ያልፋል። እንዳትረሱ አይደል? ያልፋል። ነገር የለም። ሁሉ ነገር በእርግጠኝነት ያልፋል። ቅድም ሰንበት ተማሪዎች ሲዘምሩ ገሊላ እህቶዊ ብሏል አይደል? እናንተ ግሁ የምትባሉበት ቀን ነገ ነው። አማት እንዳትሞ በመሬታችን ምትክ የእናንተ ጭምር መግባት ነው የተበሰረው እግዚአብሔር ብሎ ነገን። ስለዚህ ሁላችንም አንዲት ሀገር ነው ያለን፣ አንዲት ቤተክርስቲያናችን ናት። እና ይህችን ታላቋን ቤተክርስቲያን ያቆይልን እግዚአብሔር። አባታችን እንግዲህ ብሯቸው ይድረሰን። አሁን ከዚህ በኋላ ብዙ አባታችን ይፍቶኝ አይባልም። ስልክ ሲደወልን እወቁበት እንዴ መናገር መቻላለብን ቀኑ ነው። እውነቴ ነው። ስትደውሉ ይፍቶኝ አይባልም። ይሄ የሚባለው ለእኔ አይነቱ ማለት እንትን ብሎ እንትን ለሆነ ገብታታላለ እንትን ብሎ እንትን ለሆነ ይባል። አባታችን ግን ብፁዕ አባታችን ግን ይፍቱኝ አለ የሚባለ ብፁዕ አባታችን ቡራኬ ወይ ድረሰኝ። ምን የሚባለው እስኪ ንገሩ። ቡራኬ ወይ ልበል። ኦርቶዶክሳዊ ተዋህዶ ቤተክርስቲያን ቀኖናዋ ምን ይመስላል? ስርዓቷ ምንድን ነው? አባቶቿ ምን ተብለው ይጠራሉ? ብለው ሁልጊዜ የራሳችን አባቶች ናቸው። አሁን ከዚህ በኋላ የነፍስም የስጋ አባታችን ሁለመናችን አባት ናቸው። ጨርቃችን ክብራችን ናቸው። አሁን ለእሳቸው የተሰጠ ክብር ለግለሰብ እናቱ የተሰጠ አይደለም፣ የእናንተ ክብር ነው ሲጠሩ። አሁን አባታችን ብፁዕ አቡነ ዲዮናስዮስ የት ነበሩ ሲባል በርሊን ምእመናን ያስተዳድሩ ነበር። ተጠራትንኮንጀርመናቸው ስለማልችለው እያለፋችሁ ትንኮን ከገጠር ስለሆነ የመጣው ታውቃላ
ከገጠር የመጣ ሰው ቋንቋ ይችላል። ስለዚህ ይህንን እያለናችሁ ይችላልና እግዚአብሔር ይስጥልኝ። አሁን ዲዮናሲዮስ ይባላሉ፣ ታውቃቸዋላችሁ። ከዛሬ ጀምሮ አደራችሁ አባ ሳይሆን ብፁዕ አባታችን፣ ብፁዕ አባታችን፣ ብፁዕ አባታችን እንድትለምዱ ጊዜ ነው። ቀኖናው ቤተክርስቲያን ግዴታችሁ ነው ይሄ። ስለዚህ ተለማመዱት። ልክ እንደ ውዳሴ ማርያም ምንድን ያለው አይነ ስውሩ ምክንያቱም ቡራኪዮ ይድረሰኝ። ግልጽ ማባላለ ቡራኪዮ ይድረሰኝ። አሁን ምን ያደርጋሉ ማለት ነው? ቅስና ይሰጣሉ። ምን ያደርጋሉ? ቀሳውስትን ይሾማሉ ማለት ነው። አየው፣ ቀሳውስትን ይሾማሉ። አንድ ሊቀ ጳጳስ ቀሳውስትን ይሾማሉ፣ ዲቁናን ይሾማሉ፣ ያጠቃሉ፣ ያቆርባሉ። ሁሉም ናቸው ማለት ነው። እና ክብር ምስጋና ይግባው፣ ክብር ምስጋና ይግባው። ዲዮናሲዎስ በነገራችን ላይ በቤተክርስቲያን ታሪክ ታላቅ ታሪክ ነው ያለው። አቴንስ ብትሄዱ እሳቸው ብፁዕ አባታችን ይነግሯቸዋል። ራሱ አቴንስ ብትሄዱ የመጀመሪያው ዲዮናሲዎስ የሚባል ሰው የመጀመሪያው የሐዋርያው የቅዱስ ጳውሎስ ደቀ መዝሙር ነው። በቤተክርስቲያናችን ድድስቅልያ የሚባል መጽሐፍ አለ። እንዴት አልኳችሁ? ድድስቅልያ የሚባለው መጽሐፍ ካዘጋጁ ከቀሌምንጦስና ከጢሞቴዎስ ጋር አንዱ የሚቆጠር ዲዮናሲዎስ ነው። ይሄ ታላቅ ሐዋርያ ያጠመቀው ያስተማረው ሐዋርያው ቅዱስ ጳውሎስ ነው። ማን ያስተማረው? ግሪክ ቅዱስ ጳውሎስ ወደ ግሪክ ቀልቶ አቴንስ ሲገባ ምን አለ? አቴንስ ገባና የጣዖት የሚመለክበት ቤት ገብቶ ቅዱስ ጳውሎስ እልመክኑን የሚል ስም አገኘ። ምን ማለት ነው? ምን ትውቱ ትርጓሜ ሁላ ልመክኑ እናላቸው። የልመክኑን ትርጓሜ ምንድን ነው? አናውቅም አሉ። ይህማ ካላወቃችሁና እንዴት ሆኖ እልመክኑን ማለት አምላክ ሰው ይሆናል፣ ይሰቀላል፣ ይሞታል፣ በሶስተኛው ቀን ይነሳል ማለት ነው ብሎ ጥንት አባቶቻቸው በትንቢት መልኩ ጽፎ ያስቀምጡት ነበር። ያንን ሲያስተዳድር የነበረው አባት ወዲያውኑ አምኖ ተጠምቆ ሐዋርያው ቅዱስ ጳውሎስ ለአካባቢ በሙሉ ጳጳስ አድርጌሃለሁ፣ ሹሜሃለሁ፣ ዲዮናሲዎስ ብዬሃለሁ፣ እግዚአብሔር ሁሉም ቻይ ነው ማለት ነው። ጠረሱሽ ስሙ ከጻፍ ከጻፍ የተመሰገነ ይሁን። ለአስተማሩን ለመከሩን አባታችን ለመጋቤ ብሉይ ዕዝራ በጠቅላይ ቤተ ክህነት የሊቃውንት ጉባኤ አባል እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ መንግሥተ ሰማያት ያወርስልን። ከዚህ በመቀጠል የዱስልዶርፍ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን መዘምራን መዝሙር ያቀርቡልናል እና
ስልጣናት በላይ ያለህ ስልጣኑ ተሰቅለሃልኛው ጌታ ሊቀ ካህኑ አእምሮ የሚያልፈው ያንተነትህ ሚስጥር ለልጆችህ ስትል ገደብከው በፍቅር ያሻህን ለማድረግ ባህሪህ እያስቻለ አሳንሰው አዩ አቅም እንደሌለ ትንቢቱ እንዲፈጸም የኦሪት ዘመኑ ልጆችህ ሳያውቁ ዋጋህን ተመኑ ለሁለትዮሽ ፍቅርህ ሚዛኑን የደፋ ማረኝ እንዳልተባልክ ባንተ ላይ ተተፋ ስትገፋ ስትወድቅ ተስፋ እየሰለለ ጠላቱን በመውደድ በፍቅር ችሎ የቀጣ እስቲ እንዳትማን ነው ለሰው ነፍሱን ያጣ ፀሐይ እንኳን አዝና በቀን አዘቅዝቃ ሐዘኗን ገልጻለች ፈጣሪዋን አውቃ ማንም ሰው ሳይነካው ለእኩል ሲቀደድ መጋረጃው እንደ ሰው ሙሾውን ሲያወርድ ሲዘባበቱብህ አፊዘው ገሚሱ የፈወስክበት ተናቀ ቀሚሱ ግድ ሆኖ መጎንጨት ቆምጣጤና ሐሞት ምን ደስታ ነበረህ ለሰው ልጅ ስትሞት በሰው ልጅ ተሽጦ በሰው ልጅ ሲገደል አንዳች አልነበረም በክርስቶስ በደል መከራው ሲጸናብህ እንደ ሰይፍ ተስሎ ሞትንም ይጠሩታል ውሰደኝ ተብሎ የአዳም ዘርን ኃጢአት እርግማኑን ፍቆ በእኔ ትለፍ ያለ የሞቱን ጽዋን አፍቆ አንድ ክርስቶስ ብቻ ነው ተጠይፎ ያልናቀ ነው ሞታችንን ሞቶ ከሲኦል አወጣል። ይህ ሁሉ ግን ሲሆን ዓለም አይን የላትም የፈጣሪዋ ስቃይ ትርጉም አልገባትም ጊዜው ስላመቻት ሰቅላን ጠልጥለው ፍቅሩን በጥላቻ ከመሬት ላይ ጥላው በትሪት ተወጥራ ጭራሽ ትስቃለች ፈጣሪዋን ቀብራ ፀሐይን ትሞቃለች ጌታ መድኃኒዓለም የዓለም ሕግን ንዶ በሞቱም ሰው አዳነ ጥልቅ ሲኦል ወርዶ ሶስት ቀን ሙሉ የለም ሞቷል ለሚሉ መልስ አልሞተም ክርስቶስ እየማረከ ነው ነፍስ አልሞተም አማኑኤል እየማረከ ነው ነፍስ ላመነበት ድጋፍ ጠንካራ ከብረት ትንሣኤው ፍቅር ነው ያልነካካው ወረት ሕይወት ሕይወት የሚል ነፍስን የሚያረካ እንደ መድኃኒዓለም በምድር የለም ለካ አዋጅ ለትንሣኤው ነጋሪት ጎስሙ አዋጅ ትንሣኤውን ከፊት አስቀድሙ ከኃጢአት ያነጻል የክርስቶስ ሥጋውና ደሙ አዋጅ ትንሣኤውን ከፊት አስቀድሙ ከኃጢአት ያነጻል የክርስቶስ ሥጋውና ደሙ እና የሊቃውንት ጉባኤ ምክትል ሰብሳቢ መላከ ፀሐይ አባ ስራቅ ወስላሴ የብራንድ ተከለ ፀሐይ በቅድስት ማርያም ቤተክርስቲያን አስተዳዳሪ ክቡር መርጌታ ዳዊት የብራንድ ስላሴ አስተዳዳሪ መላከ ፀሐዩን አባ አብርሃም የዚህ ታላቅ ደብር አስተዳዳሪ እንግዲህ በዚህ ቦታ የተገኛችሁ ሊቃውንት ቤተክርስቲያን የተለያዩ መምህራን አሉ። ዛሬ እድለኛ አማኑኤል ልበል እኛ ዛሬ ብዙ መምህራን ተገኝተዋል። በጣም ደስ የሚል ነው። ሌሎችም ካህናትም አሉ፣ ዲያቆናትም አሉ። በተለይ ደግሞ እንግዲህ እናንተ መናኑ መምህራትም እንዲሁ ወጣት ህጻናት ሳይቀሩ እዚህ ተሰብስባችኋል እና እንደምን አመሻችሁ። እንኳን አደረሳችሁ። አሜን። አምላካችን እግዚአብሔር ሁላችንንም በረድኤቱ ጠብቆ በዚህ ቦታ ከሩቅም ከቅርብም አሰባስቦ እንድንገናኝና ቃሉን እንድንሰማ እሱም የሚገኘውን በረከት እንድንቀበል ስለፈቀደልን ክብር ምስጋና ለእሱ ይግባው። እንግዲህ እንዳያችሁት ብዙ ልጆቻችን ዘምረዋል። በተለይም ደግሞ መጋቤ ብሉይ በጣም አጠር እና ምጥን ያለ ትምህርተ ወንጌል ሰጥተውናል። ነገም ደግሞ ይደገማል። እንግዲህ እኔ ዛሬ ሌላ የምጨምረው የለኝም። እናንተ እንደምሰነበታችሁ ለማለት ይቻላል። እንደምሰነበታችሁ። እግዚአብሔር ይመስገን። አምላካችን እግዚአብሔር ሁላችንም ስብስብ ጠብቆ እንደገና በድጋሜ ለመገናኘት ስላበቃን ክብር ምስጋና ለእሱ ይግባው። እንግዲህ በእውነት ወደዚህ ተመልሼ ስመጣ እንደው እኔ ከነበርኩበት በላይ ተሻሽሎ ያየሁት ያገኘሁት ቦታውን ሁላችሁም ወደ ቤተክርስቲያን በተለይ በዚህ በወርዴን አካባቢ ያላችሁ መምጣታችሁ እንደቀጠላችሁ ነው። በጣም የሚያስደስት ነው።
ዛሬም ደግሞ አማኑኤልን እንደ አይነት ጌታ ይያከበራችሁ ማየቴ አብረን መገኘቴ እጅግ በጣም ደስ ብሎኛል። ካህናቱም አባቶቻችን እናንተም እናንተ ደግሞ ልጆቻችን ሁላችሁም ተስፋት እዚህ በመገኘታችሁ እጅግ በጣም ደስ ብሎኛል። የሃይነቱ ህብረት የሃይነቱ አንድነት የነበረው ሰላም ሊቀጥል ይገባል። ምክንያቱም የተባለው ያለው አይደል አንዲት ቤተክርስቲያን ነን እናት ያለችን ተውላለች። ያቺ አንዲት ቤተክርስቲያን ደግሞ ለሁላችንም እኩልና ለሁላችንም የአንድነት መገለጫ ናት። ስለዚህ እቺ አንዲት ቤተክርስቲያን ላንዱ እናት ለሌላኛው ደግሞ እንጀራ እናት ስለሆነች ለሁላችንም እኩል ስለሆነች ወደዚች ቤተክርስቲያን የማንንም ፈቃድ ሳትጠይቁ ማለት ነው እንደ ማለት አትሄድ እጂ አትሄጂ የሚለውን ነገር ሳትሰሙ እግዚአብሔር እንዳመለከታችሁ በየቦታው እየሄዳችሁ አብራችሁ እንድትዘምሩ አብራችሁ እንድትማሩ አብራችሁ እንድታስቀድሱ ግዴታነት ይህ መልእክቴ ነው። እስካሁን በጀርመን ሀገር ያለችው ቤተክርስቲያን ለመላው ብቻ ሳይሆን ካህናቱም አብረው ነው የተገኙ ስርዓተ እግዚአብሔር እያደረሱና ይሄ ሊቀጥል ይገባል። ይሄ እንደው ለሌሎች አካባቢዎች ሁሉ አርአያነት ያለው ስራ ነው። ሌሎቹ አውሮፓ ሀገራት ስንሰማ እንደኛ አይደሉም። በተለይ አንድ ካህን ባንድ ቦታ ከሄደ እንዲያም ራሱ ትልቅ ነገር ነው። እኛ ግን ሁላችንም ባንድ ላይ ተባብረን ነው እያገለገልን ያለነው። በእውነቱ አገልግሎቱም የሰመረ አገልግሎቱም ከአንድ እንግዲህ እስካሁን ወደ 14 አጥቢያ ቤተክርስቲያናት ደርሰዋል እና ወደዚያ የደረሱ የሁላችን ትብብር አንድነት ሰላም ፍቅር ስለሆነ ይህ ጠንክሮ ሊቀጥል ይገባዋል። ሀገረ ስብከታችንን መንበረ ፓትርያርካችንን ልናከብር በእርሱ ስር ልንተዳደር ይገባናል። ያ የማንም አይደለም የሁላችንም መታወቅ ያለበት ቤተክርስቲያናችን ከላይ እስከታች ያለችን የሁላችንም ናት። የአንድ አካል ወይም የተወሰነ ሰው ብቻ አለች። ስለዚህ ያገባኛል ማለት ይገባል ማለት ነው። ስለመጣችሁ እንግዲህ በጣም ደስ ብሎኛል። አመሰግናለሁ። እንግዲህ እስከ ነገ ደግሞ እግዚአብሔር በሰላም ያሳድረንና ትንሽ እንነጋገራለን እንዳይበዛ ይከካናትም እና ሌሎችም ካህናትም እንግዲህ አሁን ደግሞ ጸሎቱ ማለት የማህሌቱ ስራ ስለሚጀመር ሰዓት ረፈደ ያለው መሳቸው ካልደለም በሰዓት በኩል ለዚያ ነው። ለማንኛውም ግን ያው ሁላችሁም ቢሆን ትንሽ አረፍ ብላችሁ እንደገና መመለስ ስላለብን አሁን ይበቃናል። ያስተማረን የመከረን የገሰሰን በዚህ የተሰበሰበን አምላካችን ቅዱስ አማኑኤል ክብሩን ሰላም ለሱ ይግባው። ሁላችንም በፍቅር በስምምነት በአንድነት ያኖረን ሀገራችንና ቤተክርስቲያናችን በሰላም ይጠብቅልን። ሁላችንም እንሰሙታለና በሀገራችንም በእውነት ሰላም እንዲመጣ ፍጹም ይሆን መመናመን ማለት ህዝቦቿም በአንድነት በፍቅር በመተሳሰብ በመቻቻል እንዲኖሩ በጸሎት ማገዝ ይገባል። ቅድም እንግዲህ ተነግሯል ቅዱስ ሲኖዶስ የወሰነው ውሳኔ አለ። በሀገራችን የተከሰተውን ሁኔታ በማየት ለ14 ቀናት የሚቆይ የምህላ አዋጅ ለሀገር ሰላም፣ ለሀገር አንድነት፣ ለሀገር ለህዝቦች መቻቻል መጸለይ ይገባል የሚል ያው ሁሉ ጊዜ የሚጸለይ ጸሎት ቢሆንም ይህ እንድናደርግ ታዘናልና ሁላችሁም ስለታዘዝን ብቻ ሳይሆን በጸሎት መትጋት አለብን። መቼም ሀገራችን አንድ ናት አይደል? ያቺው ነው ያቺው ሀገር ነው። ለዚህ ያቺ ሀገር ሰላም ካልሆነች እንዴ አይደለም ለመኖር ለመጠየቅ እንኳን አይቻልም አይደል? ለመጓዝ ነው አይቻልም። ስለዚህ ሁላችሁም ሀገራችሁን አትርሱ፣ ሀገራችሁን ቤተክርስቲያናችሁን አትርሱ። ስለ ቤተክርስቲያናችሁ ስለ ሀገራችሁ ሰላም ጸልዩ እና ደግሞ የሚገባችሁን ሁሉ ለዚያ ሰላም አስተዋጽኦ አድርጉ። የሰላም አምላክ ሰላማዊ ኢየሱስ ክርስቶስ ሰላም ይዘዝልን። አሜን። ሰላም ይሰጥልን። አሜን። ለሰማያት ኦ እግዚ ኢየሱስ ክርስቶስ ሰራይ ኃጢአት ሰራይ ኃጢአት ወኃጢአት ሁሉ ዝም ከማይ ሰራይ ኃጢአት እግዚአብሔር ይፍታም። ሰላም ይሰጥልን። ወለ ወልድ ቃሉ ወለ መንፈስ ቅዱስ ሰላም ዛካሉ ለማ
ለማርያም ሰላም ወለመንፈስ ቅዱስ ሰላም ለማርያም ሰላም ወለመንፈስ Yeah.
Yeah.
Amen. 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 Amen.
Yeah.
አዳም መላ ተህኪ ጠቀ አዳም ጠቀ አዳም Yeah.